ስላሚሚዲ ሚዲያ ከደረሰ በኋላ አብዛኛው ጊዜ አቅማ አዳም ስንት ዓመት ነው አስራ ስምንት አመት አንስቶ እስከ አርባኛው የሚለውን ይሉታል የቁርአኑንም ደሊል ከዚህ ጋር ሊያስማሙት ይፈልጋሉ ووصينا الإنسان بوالديه إحسانا حملته أمه وهنا وحمله وفصاله ثلاثون شهرا لنا حتى إذا بلغ أربعين سنة أم ملاون يسوي يو يا أربع أدمي يادلو جيزينو يلوتان أه ከኢስላም አንፃር ነቢ ስለ ላሁ ሰለም ምን አስተምረዋል እስልምና አላህ ከወጣቶች ምን ይፈልጋል የሚለውን በተወሰነ መልኩ ማየት ይቻላል ያው እንደተባለው የሰው ልጅ ሶስት አይነት መርሐላዎችን ደረጃዎችን ያልፋል ተወልዶ እድሜውን አላህ ረጅም እድሜ ሰጦት የሚያረጅ ከሆነ አንደኛው ያው የልጅነት እድሜ ነው ድሮ ድሮ ምን ይላሉ በሶስት ያልፋል ይሉና قيل قديما ان الطفوله قوه لا عقل لها الا الله لجنت ግን لالو جن ያው ልጅነት ነው ማሰብ ማስተንተን ስለማይኖር እንደ ልቡ ዘም ብሎ የሚኮንበት ነው ማለት ነው ሁለተኛው ወአነ ሸይኹ ኸተ ህክመቱን ላ ቁወተ ለሃ ሰውዮ ደግሞ በሚያረጅበት ሰዓት እድሜው ረጅም ከሆነና ከሸመገለ ብዙ ጥበቦችን ህክማዎችን እውቀት ይይዛል ግን ቁዋ ደግሞ ሃይሉ ደግሞ ይዳከማል ወጣትነት ግን ወሸባብ የጅማዑ ልትነይን አልቁዋ ወጣትነት ግን ሒክማንም ጥበብንም ሃይልንም የተሸከመ ነው ይላሉ ስለዚህ ለአንድ ማህበረሰብ ትልቅ አስተዋጽኦ ያደርጋል ተብሎ የሚገመተው ከልጆችም በሽምግልና እድሜ ላይ ካሉትም የትኛው ነው ማለት ነው የወጣትነት እድሜ ላይ يالو سو نو مالت نو بتو ملكو او كاتنو ميتا مارا ادميو كفلال هاي لم سلالو يبلتا سال مالت آه نبي صلى الله عليه وسلم وقد حارس رسولنا الكريم محمد صلى الله عليه وسلم على أهمية تكوين الشباب سو وطاتو تشين بما لي نبي صلى الله عليه وسلم بطام تلك تكرت يسات ونبرة وإعدادهم لحمل المسؤولية على في النتنم عند الشك مؤادرقو بمك الرسول لي بما الزقاجو تلي وأمانة التبليغ والدعوة اسلمنا هون لليلوش بمعدرس وزوري عليهم حالا في النتن آمانة هون عند نبي صلى الله عليه وسلم وطاعتو چن يكررس ونبرة ويمي الزقاجو نبرة بل إلا بكل إيه من ناهية بأن دبكل سيهون <سؤال> فالشباب هم عماد الأمة الإسلام يا إسلام مسرته عماد مسسو والطاطوش ناتشو يا إدغتوان من نشا والطاطوش ناتشو كزيو عندما من بواننا نبي محمد صلوات الله وسلامه عليه الساتشه هنو. الله نبي نتن ما أرق سيسات عادشو أربعة عامات عادشو نو يا وطاة أدميو ودمج الرشاو ليس هون مالتنا بأن سيوت أتنا تك الريت على مالتنا في النتن هي نبي النتن ما عرق سيشك مون نبي الله عليه وسلم جلنا مقل إن أدمي لا يجب توال سيدنا أبو بكر نو سي جابو يسلاس سبات آمت أدمي لا ينبرو الفاروق سيدنا عمر رضي الله عنه هيا سبات آمت أدمي أتجو 2ያ ባት ስለ ሰይድና ኦመር ብዙ ነገር እንሰማለን ወጣት ምን ያህል ጥንካሬ እንዳለውና አቅም እንዳለው ነቢ ሙሐመድ ሰለላሁ አላሁ እስልምናውን ለሰዎች በሚያስተላልፉበት ሰዓት ችግርና መከራው ሲደርስባቸው ዳሩል አርቀም ብን አቢል አርቀም ተደብቀው ያስተምሩ ነበረ ኋላ ግን ሰይድና ኦመር መጠው ሲሰልሙ ከእሳቸው በፊት ሐምዛ ሰልመው ነበርና ሰይድና ዑመርን ሰዎች ሲያዩ በጣም ጠንካራ ናቸው ይታወቃሉ አቅማቸው ጀግንነታቸው ከኢስላም በፊትም የተመሰከረላቸው ስለነበሩ ሲያዩ ዑመር ነው የሚመጡት የተወሰኑት የሆነ ስሜት ተሰማቸው ነገር ግን ሐምዛ ከውስጡ ነው ሲያዩ ማን ነው የመጣዋሉ ሌሎቹ እንዲ መር መጣ ዑመር መጣ በጣም ሲደናገጡ ችግር የለም እንዳመጣጡን መልሰዋለን አሉ ሐምዛ ምን ያህል ጀግና እንደነበሩ ያው በታሪክ የተዘገበ ነው አሰዱ ላህ ወአሰዱ ረሱል የአላህና የመልእክተኛው አንበሳ ተብሎ ነበር የሚጠሩት ነቢ መሐመድ ለ ላሁ ለ ወሰለም እሳቸው ሲሞቱ ከዚህ በፊት እንዲ አይነት ሐዘንና ትካዜ አግኝቶኛ አቅም ለወደፊቱም አያገኘኝም አሉ አንደኛ የነበራቸው ጥንካሬ ጀግንነታቸው ሁለተኛ በጣም ወሳኝ በሆነበት ሰዓት ላይ ስላጧቸው ማለት ነው እና እሳቸው ችግር የለም አሉ ዑመር እንደመጣ እንዳመጣጡን ይዘዋለን አሉ ነገር ግን ነቢ ሙሐመድ ስለ ላ ስለም ተውት ይግባ አሉ ከፍተውለት ሲገባ እዚህ ላይ ያዙትና እንጠልጥለው አልደረሰም ሞይ ወቅቱ አሉት ነቢ ስለ ሰለም እንደው ከሁለቱ ዑመሮች በአንደኛው ዑመር እስልምናን ደግፍልኝ ይሉ ነበረ እና የአላህ ዱዓ ሰርቶ ነው ማለት ነው የነቢ ስለ ላ ሰለም ወደ አላ ስብን ያደረጉት ዱ ስለዚህ ዑመር ልክ እንደገቡ ያ ረሱላላ እንግዲህ ገና ነው መጡ ያው ታሪኩ እህታቸው ጋር ሆኖ ምናምን ወደኋላ ያለውን ታሪክ እንተወውና ግን እስምናውን ሲቀበሉ ያ ረሱላላ እኛ ሐቅ ነን አይደለንም አሉ ሐቅ ነን እነዛ ሌሎቹ በተቃራኒ ያሉት ደግሞ ስህተት ላይ ናቸው አይደሉም ናቸው ስለዚህ ለምንድን ነው ማን አየ ወጣትነት እንዲህ ያደርጋል ማለት ነው ሐቂቃ ኢማኑ ውስጥ ላይ በሚገባበት ሰዓት ከዛ ሰይድና ዑመር በአንድ ሰፍ እየመሩ ሐምዛ በአንድ ሆነው አላሁ አክበር እያሉ እስልምናቸውን የመጀመሪያ ጊዜ በመካ ላይ ግልጽ በሆነ መንገድ እንዲታወቅ አደረጉ በጣም ይደነግጣሉ ሌሎቹ ሲያዩ ዑመር ዑመር ናቸው ጀግና ናቸው ሐምዛ ሐምዛ ናቸው ጀግና ናቸው እንዴት አድርገው ይናገሯቸዋል እንደዚህ ወጣቶች ናቸው ስለ ኢስላም ገና እስልምናውን ከዚህ በኋላ በጣም ብዙ ታሪኮችን ሰሩ ግን ወደ እስልምናውም ሲገቡ የነበራቸው ድርሻ አስተዋጽኦ ከባድ ነበረ ማለት ነው ሌሎችንም ስናይ ማለት ነው እንዳልኩት እንደ ዑማን ብኑ አፋን ልይ ብን አብጣሊብ አብዱላህ ብኑ መስዑድ ሰዒድ ብኑ ዘይድ ወብን ዓፍ ቢላል ቢላብኑ ረባህ ሙሳብብን ዑሜር የመሳሰሉት በሙሉ ወጣቶች ናቸው በወጣትነት እድሜያቸው ነበር ማለት ነው ወደ እስልምናው ገብተው እስልምናውን ከፍ ያለ ደረጃ ላይ እንዲደርስ ያደረጉት ሀኡላይ ሸባብ ሁም ሐመለቱራ የቲ ዳዕዋ የዳዕዋውን ሰንደቅ ዓላማ የተሸከሙ ናቸው የእስልምናን የበላይነትም በማስተዋወቁ ዙሪያ ላይ ከፍተኛ ድርሻ የነበራቸው ናቸው ማለት ነው ይ ስለዚህ አላ ስብሓን ወተላ የሰው ልጆችም በእድሜያቸው ላይ እስካሉ ድረስ የወጣትነት እድሜያቸውን ይፈልገዋል ወጣት ሁነው ባዳ ማድረግ ሰውየው ወጣትነቱን ጊዜውን በሌላ ነገር አሳልፎ እርጅና በሚይዘው ሰዓት ወደ መስጊድ እስቴድ ንግባ አንቶበት ይላል ያው አላህ የደክመ መሰብሰቢ አይደለም ወጣትነትህንም ይፈልጋል ያ ማለት ሽማግሌዎችን አይፈልግም አይደለም እዚህ ላይ ጥንቃቄ ይሁን አላህ ከሚወዳቸው ነገሮች ውስጥ ያው በእስልምናው ላይ ኑሮ በእስልምና ላይ ሺበት ያወጡ ሰዎች ትልቅ ቦታ አላቸው ወጣትነታቸውንም ይዘው በዛው ይሄዱ እንጂ ወጣትነታቸውን ባልባሌ ቦታ ላይ ከጨረሱ በኋላ እስቲ አሁንም አልፏል ወደዚህ እንግባ የሚል ነገር አይሰራም ማለት አንዳንዴ ሰውየው በምን እርግጠኛ ይሆናል የወጣትነት እድሜውን በዛ መንገድ አሳልፎ እድሜው ከፍ በሚልበትና በሚያረጅበት ሰዓት አላህ ስብን ወተላ ትክክለኛ ተውበቱን ሰቶት ቀጥ እንደሚልስ ምን አለው። መቼም ሰዎች ባረጁበት ይሞታሉ ወጣትነታቸውን ይዘው በሸመገሉበት በዛው ይሄዳሉ እንጂ ካአረጁ በኋላ አዲስን ነገር ሊያመጡ አይችሉም ኢን በእስልምና ላይ ለዚህ ነው እኮ ነቢ ለ ሰባት ሰዎችን የአርሽ ጥላስር ይውላሉ ብለው ሲናገሩ አንደኛው የተናገሩት ማን ነው ሻቡነሻ ነሻ ፊ ነው ፊ ጣት ላህ አላህን በመገዛት የወጣትነት እድሜውን ያሳለፈ ሰው ነገ የአርሽ ከሚውሉ ሰዎች ውስጥ ነው አለ ስለዚህ በታሪክ ውስጥ ስናይ ብዙ ብዙ ሰዎች ከነቢ ሙሐመድ ስለ ላሁ በፊትም የነበሩ كزام على بوتا تنتا شو بزونا النبي يوسف <البع> <الع�> عليه السلام لزي عند تلك مسالة يهون علو اوردها القران الكريم فقد انزل الله رسالته عليه وهو شاب فتي وطا اللَّهُ والله يوسف عليه السلام إن المعرق يسطا شو مالتنو يا هلو فتنا سِمَتْ اباتشو ወጣትነታቸው ቁንጅናቸውን አይታ መቼም ከመጀመሪያው ያው ከቤታቸው ከአባታቸው ወጠው ጉርጓዱስ ተጣሉ ባሪያ ተደርገው ተሸጡ ከዛ የንጉስ ቤት ገቡ ወዚሩ ቤት ገቡ ሚኒስትሩ ቤት ገቡ እዛም ገብተው ሲታዩ በጣም ቆንጆ ናቸው ቁንጅናቸውም ወጣትነታቸውም ያንን ፈተና መጣባቸው ወለቀድ همت ቢህ وهم ቢሃ ለውላ አንረአ ረቢ ግን አልፈልግም አሉ ያንን ነገር እንደው ረቢ ስጅኑ አሐቡ ለይ የሚማያዶነኒ ለይ እነሱ የሚጠሩኝ መጥፎ ነገር ከእሱ ለእኔ እስር ይሻለኛል አሉ አላህ ሴቶቹም ሌሎቹም ሊፈታተኗቸው ያለውን ነገር ከላያቸው ላይ አነሳላቸውና ያው መቼም የድዋቸው ውጤቶንና እስር ቤትም ገቡ እስር ቤትም ገብተው ብዙ ነገር ሰሩ ከእዛም ከወጡ በኋላ بزوت تعمراتو چن يوسف عليه السلام يسرط بوتاتنت ادميات چونو موسى عليه السلام ابراهيم اند زيونات چه اللذين حاملا دعوة الله لأقوامهما وكان شابين وطاتو شنبرو قادة جيوش الأمة فقد نبي محمد صلى الله عليه وسلم بوتاتو شنبرو كفتن يا يهونا متماما نبرات شو فسلموا مرآيات المعارك فهم آه يعرف النتن بوته اللي يساتو نبرة كأن الزاوست عندما السارق يمين نسوت مصعب بن عمير رضي الله عنه عن دون مصعب بن عمير مالت بزمن حديث نساء المدينة النجوى حديثه ኒሳኤል መካ መካ ላይ ያሉ ሴቶች እንደዝም ብለው ስለወንድ አንስተው እንጫወት ካሉ ሙሳብ እነሚያነሱ አንተ ታዋቂ ስትሆን ጥሩ ነገር ሲኖር እህኮ ያው ትነሳ አለህ ወጣቱ በተለይ ያው ማለት እድሜ ከፍ ብሎ ዱላ መያዝ ከጀመርክ በኋላ ሴቶች ሊመኘው አይችሉ ከወጣትም ደግሞ ይመርጣሉ አንተም ጥሩ ሴት አለሽ ከተባለ እንደምታነሳው ማለት ይሄ ጠቢያ ነው የሰው ልጅ ተፈጥሯዊ ባህሪ ነው ሙሳ ብብን ዑሜር እስልምናን ከመቀበላቸው በጣም ቆንጆ ነበሩ እሳቸው ያለፉበት አካባቢ ይለይ ነበር ይላሉ የሚቀቡት ሽቶ በጣም በጣም በመንደላቀቅ ኑሯዋል ወጣትነታቸውን አሳልፈዋል ከሚባሉት ውስጥ ሙሳ ብብን ዑሜር ነበሩ ላኪን እስልምናን ከተቀበሉ በኋላ ብዙ መከራ ደረሰባቸው እናታቸው ከእስልምና ሊመልሷቸው በጣም ብዙ መከራ አሳለፉ አንድ ጊዜ ነቢ ሙሐመድ ለ ላሁ ወሰለም ያን የመሰሉ ወጣት ልብሳቸው በጣም ዘናጭ የነበሩ መልካቸው በጣም ቆንጆ ለሌሎችም ተምሳሌት የነበሩ እንዳልኩ የተቀቡት ሽቶ ይለይ ነበር አ ሙሳ እብን ዑሜር በዚህ አልፏል እስኪባሉ ድረስ የገረጣጣ ከቆዳ የመሳሰለ ልብስ ለብሰው ነቢ ስ ላ ወሰለም አዩቸው አለቀሱ ለ ላሁ ወሰለም ሙሳብ እኮ እንዲህ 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 አይነት ሰው ነበረ ለኢስላም ሲል እንደዚህ ይሆናሉ አሁን ዘመን ሰዎች ለዱኒያ ሲሉ አደልዲናቸውን የሚሸጡት ወጣትነታችንን አሳልፈን የምንሰጠው ለጥቅም ስንል ትክክለኛው አመለካከት የነበራቸው ሰዎች ግን ማንነታቸውን ለኢስላም ሲሉ ነበረ የሚሰጡት ከዛ በጣም መከራውም ሲበዛባቸው ምን ሲል ነቢ ስለ ላሁ ወሰለም የመጀመሪያው የመልእክተኛው መልእክተኛ የመጀመሪያው በኢስላም ታሪክ ውስጥ አምባሳደር ሆኖ የተላኩት ሙሳብ ብን ዑሜር ናቸው በወጣትነታቸው ወደ መዲና ላኳቸው ነቢ ሐመድ ስለ ላ ሰለም ቁርአን እንዲያስተምሩ እዛ ሄደ በጣም ትልቅ ተአምርን ሰሩ እነ ኡሰይድ እብን ሕደይር ጋ በመሆን እነሱን አስልመው ሌሎችንም መዲና ላይ ያሉ የተባሉትንም መሪዎችን ሁሉ ወደ እስልምና እንዲመጡ ያደረጉት ሙሳብ ብን ናቸው አንድ ጊዜ ማንም የሚባለው ሰሓባ ነው መሪ ነበረ እሳቸው የሚያደርጉትን ነገር ሰምቶ እንዴት ቢነቀን ነው አሉ እንዴት እኛ ባለንበት ቦታ ላይ ይህንን ዳዕዋ ሊያደርግ ይችላል የማናቀውን ስለዚህ ሄደው ዳዕዋ በሚያደርጉበት ቦታ ላይ ምን አሏቸው ይህን አካባቢ በአስቸኳይ ለቀሁጣሉ? ይሄ የእኛ ግዛት ነው ህይወትህን ማጣት የማትፈልግ ከሆነ ሲሏቸው ምን አሉ መርሐብ አሉ እለቅላህ አሉት ግን አንዴ ቁጭበልና ስማኛሉ ወጣትም ከመሆናቸው ጋር ጥበብን የተላበሱ ነበሩ ማለት ነው አየ የእስልምናን ሀላፊነት ስትሸከም በጉልበት በጡንቻ ብቻ አይደለም የምታስበው ሀይል የሚያስፈልግበት ቦታ ሊኖር ይችላል ግን አጠቃቀም ቦታ አለው የእኛ ዘመን ሰው በወንድሙ ላይ ነው ጡንቻውን የሚያሳርፈው እንዲህ አልነበረም ስለዚህ እስቲ ቁጭ በል እናሰማኝ አሉት ሀቅ ከሆነ የምናገረው ትሰማኛለን ትቀበላለን ከዚህ ውጭ ከሆነ ደግሞ ለቅቅ ይሄዳሉ አሉት እውነትህን ነው አሉ ስለዚህ ቁጭ ብሎ መስማት ጀመረ ስለ አላህ ስለ ኢስላም ሲነግረው እዛው ተማረከ እዛው አሰልሙት ሊገር ወይም ከሀገር ውጣ ያላቸው ሰው እዛው መሪ ስለነበር የእሱ እገሌ እኮ ሰልሟል ስለዚህ ዛሬማ መዲና ላይ ሳይሰልም እራሱም ሄዶ ከኔ የእኔ ተከታዮች ሆናችሁ በሙሉ በዚህ መልኩ ብዙ ሰዎችን ወደ ኢስላም ያስገቡ ነበር ሙሳብ ብን ዑሜር ይሄ እንግዲህ በወጣትነት እድሜ ነው እንዳልኩት የነበራቸውን ምቾት ለኢስላም ሲሉ ሸጡ ማለት ነው መጨረሻ ላይ ግን ታሪካቸው የሙሳብ ብን ዑሜር ምንጊዜም ለሚመጡ ወጣቶች ተምሳሌት ናቸው ይባላል ሙሳብ ብን ዑሜር መጨረሻ ላይ ግን ሲሞቱ የሚለብሱት ልብስ እንኳን አልነበረም የውም በድር ላይ እሑድ ላይ ነቢ ወደ መዲና በተላኩ በሦስተኛው ዓመት የተደረገው ማዕረካ ላይ እሑድ ላይ የዛን ጊዜ ተገደሉ ሸሂዱ ነው ማለት ነው እና እንትን ሊቀብሯቸው ፈልገው እንኳን ጭንቅላታቸውን ሲሸፍኑ እግራቸው ይገለጻል እግራቸውን ሲሸፍኑት ጭንቅላታቸው ይገለጻል የለበሱት ልብስ እንኳን በቂ አልነበረም ሰውነታቸውን የመሸፈን ከዛ ነቢ ስለ አሳወቋቸው የለም ልብሱን ወደ ጭንቅላቱ አካባቢ ሸፍኑትና ወደ እግሮ አካባቢ ኢድኪር የሚባል ሽቷማ የሆነ ቅጠል እሱን ሸፍኑት እና አሉ ይሄ ሁሉ ለኢስላም ሲባል የተከፈለ መስዋዕትነት በማን በወጣትነት ማለት ነው የኖረውን ህይወትና የወደቀበትን አወዳደቅ ስታየው በጣም የሙሳብ ብን ዑሜር ታሪክ ሁሌም ለሰው ልጆች ተምሳሌ ትሆነ ይቀጥላል ከዛም ውጭ ነቢ ስለ ለወጣቶች በመተማመናቸው የተነሳ ሀላፊነትን ይሰጧቸው ነበረ ከነዛ ውስጥ ኡሳመት ብን ዘይድ በ18 ዓመት እድሜ ላይ እያሉ ነው ፎርሶችን እንዲዋጉ የላኳቸው ነቢ ሙሐመድ ለ ላሁ ለ ወሰለም ሩሞችን የሞእታ ጦርነት ጊዜ ማለት ነው የሚገርመው በዛ ወቅት ላይ እዛ ውስጥ ትላልቆቹ ሰሃቦች አሉ እነ ካሊድ ብን ወሊድ እነ ዑመር ብን ከጣብ ሌሎችም አሉ ግን እሱን ላኩት ነቢ ስለ ላ ሰለም ማስተማር የፈለጉት ነገር ስላለ ኋላም ለሚመጣው ማህበረሰብ ማለት ነው ችግሩ ችግሩ አሁን ዘመን ሀላፊነት ላይ ያሉ ሰዎች በተለይ እስላማዊ ተቋሞች ላይ ሁሉም ባንል አልፎ አልፎ ነቅሰው ይይዙታል እንደ ውርስ በዛው ይቀጥላሉ ስለዚህ መልቀቅ አይፈልጉም እግረ መንገድ ትላልቆቹ ወጣቶችንም አብረው እያሰሯቸው እያላመዷቸው ይሄዱ ሙሉ ለሙሉ እንኳን ባይለቁ ማለት ነው ያለዛ ውርስ አይደለም እንቢ ብለ አንድ ቀን ሞት ይመጣል ይነት ቃል ይገላገላል ማለት ነው ሰው ያ ከመሆኑ በፊት ግን ወጣቶችን ኃላፊነት ቦታ ላይ የሰጠናቸው እስላማዊ ሀላፊነትን አማናን እንዲሸከሙ ማድረግ ያስፈልጋል ማለት ነው ነቢ ሙሐመድ መሐመድ ሰለላሁ ዐለይሂ ወሰለም እንደሚያደርጉት ይ ስለዚህ ወጣትነታችንን የበለጠ ለኢስላም ጠቃሚ ለማድረግ የተወሰኑ ነጥቦችን ምንድን ነው ሊያገዘን የሚችል ብዙ አዋሚሎች አሉ አንደኛው አልአሚሉ አወል ማዕሪፈቱ للغاية التي من أجلها خلق الله الإنسان الله يسول جوتشن يفتر بطن وانا على ما من دنو يميلون النقر ماوك الله في القرآن لا من دنو وما خلقت الجن والإنس إلا ليعبدون وطاتي يونس ماوك ما اللبات مالتنو سولم آغان انتو الله يفتر وطلق وقيبو الله نماملكنو عبودية وما خلبت الجن والإنس إلا ليعبدون الله رب العالمين أندعم ملك على طيب فالعبودية لله هي عبودية مطلقة فكا. لك يهون بار النتن لا سبحانه وتعالى مستس الاستسلام لله እጅህንም ምግድህንም ሙሉ ለሙሉ ማንነትህን ለአላህ መስጠት እኛ ኑኡሚኑ ብባዕድ ወነቅፊሩ ባዕድ እየሆነ ነው የበጠበጠን ግማሽ የሆነ አካላችን ይገባል የሆነ አካላችንን ደግሞ ከውጭ እናደርገዋለን አለማዊ ህይወትም ይጣፍጠናል ዓለማዊ ህይወት ሐላል እስከሆነ ድረስ ችግር የለውም ይሄ ሸይጣናዊ የሆነውና ተቀባብቶ እንድናየው የሚደረገው የውሸቱን ዓለም ማለት ነው ለአላ ስብን እጅ መስጠት ዑቡድያ الاخلاص لله في النية والقول والعمل سننا يتم سننا قرم سن, سن, سن سرم لا الله سبحانه وتعالى بيتشا سراو ما مادرق مالتنو الله المجزات مالت ومعناها الخضوع لله لا الله من بركك والالتزام منهج يا الله هققات تشن متكبر متى قبر لي ومعنى العبودية إدراك المسلم للمهمة التي كلفه الله بها الله سبحانه وتعالى إن يلي قدتها يعد الرقات شون من مردات وهي الدعوة إلى عبادة الله وحده وده الله سبحانه وتعالى دب مسوّج إن ديام الكت تقري والأمر بالمعروف والنهي عن يعني المنكر ودى ملكام نقر مازز كمدفو نقر دقمو مكلكل إيه وما خلقت الجن والإنس إلا ليعبدون እኔን እንዲያመልኩኝ ብቻ ነው የሚለውን ነገር አላህን መገዛት ማለት ደግሞ ይህንን ይይዛል በመልካም ማዘዝ ከመጥፎ ነገር መከልከል ሁለመናችንን ለአላህ ስብሓንሁ ወተላ ኢስትስላም ማድረግ ማለት ነው ይህንን ማሰብ የበለጠ ወጣትነታችንን አላህን እንድንገዛ ከሚያደርጉን ነገሮች ውስጥ ነው ሌላው ሙስሊሙ ማህበረሰብ ላይ የዞረውን ነገር በሙሉ ይሄ መጥፎ ነገራቶችን ይሄ አክጣር ችግር የመጡትን ነገሮች በደንብ አድርጎ መረዳት የኢስላም ጠላቶች ሀ ሰዓት ይለፋሉ በተለይ ሲለፉ ደግሞ ከኢስላም ካምፕ ውስጥ ማውጣት የሚፈልጉት ወጣቱን ማህበረሰብ ነው ለምን ኃይል ያለው እሱ እጅ ነው መስራትም መለወጥም የሚችለው ሙስሊም ወጣቱ ነው ስለዚህ ያንን እንዳያደርግ በተለያዩ ነገሮች ነገራቶችን ሁሉን ነገር ሙባህ በማድረግ እንደፈለክ መዝናናት ትችላለ እንደፈለክ ብትጠጣ ብትጨፍር ብትል ምን ብትል ማንም አይከለክልህም እነዚህን ነገራቶች በማመቻቸት ወጣቱን ከኢስላም ካምፕ ማውጣት እንደሚፈለግ መረዳት ይህንን ለልጆቻችንም ማስተማር ያመቻችሁልን አሁን ሁሉ ነገር የባሂ ነው ሴቶቹ እንደ ልብ ታያቸዋለ እርቃናቸውን በየመንገዱ ታያለ እንደፈለግክ እኳ ማለት ነው መጠጥ ቤቶችን ታገኛለ ገብተ ብትጠጣ የሚከለክል ይለም ቁማር ብትጫወት ብትጨፍር እንደ ልብ የሆነ ነገር ብታደርግ ችግር የለውም ይሄ በዋናነት ይሄ ሙስሊሙ የሆነውን ወጣት አማለ ከኢስላም ካምፕ ለማውጣት መሆኑን መረዳት በመጀመሪያ ደረጃ ከዛ በኋላ እኛ ደግሞ ለሌሎቹ እንዲረዱ ማድረግ እንዳልነው እኮ በዘመናችን ስትደክም እኮ ፈላጊ ብዙም አይደለም እንደው በዓለማችን ላይ አሁን እንኳን ስናይ በስፖርቱ አለም ኳስ ተጫዋቾች የሚፈለጉት በዋናነት ከስንት እስከ ስንት ያለው ነው ከ18 ወይ ከሀያዎቹ መጀመሪያ እስከ ሰላሳዎቹ መጀመሪያ አንዳንድ የ35 ዓመት ሲደርስም የማይገዙ ክለቦች አሉ ያው እየወደክ ነው ብሎ ስለሚያስቡ ቦታ ይለውጣል እንግዲህ 35 እድሜ እኮ ገና ነ ግን ብዙ መሮጥ አችልም እነሱ ለሚፈልጉት ግብ አንተ ምቹ አደለህም ስለዚህ መጠሁ ከሀያዎቹ መጀመሪያ እስከ 3ሳዎቹ አበርድም ያበልሃል ገንዘቡንም ይሰጧል ከዛ ግን ያ ሁሉ የሰራ ያ መጣኸው ዋንጫ ለክለዊ ያደረግከው አስተዋጽኦ ምናምኑ ሁሉም ይረሳል ይቅርታ ከዚህ በኋላ ምንም ማድረግ አንድ ዓመት እንኳን አራዝሙለት አታራዝሙ ጭቅጭቅታ ያላቸው አይደል አለማዊ ህይወት እኮ ነው ይሄን ያህል ለወጣቱ ጥንቃቄና ትኩረት የሚሰጠው ፈማ ባሉክ ይስላም ይሄንን ደግሞ ሰዎችን ከጽልመት ከጨለማ ለማውጣት ስንት ሙስሊም ያልሆነ ማህበረሰብ የለም ያንን አስተምረን ወደ ኢስላም የመመለሻው እድሜ ነበረ ይሄ ግን እኛ በከንቱ ወዳልሆነ ነገር ላይ እናሳልፈዋለን ግን ምሳሌውን እያየን ነው ወጣትነትህንና ከወጣትነት እድሜ ገፋ ስትል تفلاجينة بتعمي كنسان سأزي هن المردات ما شاء الله لبنا من النادر ج مالت أسفل لجنب مسرته مالت السي إن شاء الله أن توبت علنا أو توبت يونال السم يا الله توفيك لنا الله بقرآن لا إنهم فتية آمنوا بربهم وَزِدْنَاهُمْ هداسيل نسكت أتوش نبروا على آمنوا بربهم بقيت أشوا يعملون وزيدناهم هدن ቅኑን መንገድ ጨመርንላቸው ብሎ ታሪካቸውን በደን አድርጎ የሚጠቅስልን በወጣትነት እድሜያቸው ላይ የነበሩ ሰዎችን እኮነው ዘን በኢስላም ታሪክ ውስጥ ም ስናይ እንዳልኳቸው ብዙዎች ወጣቶች ናቸው እኛ የያዝ ነው እንዲን ለዛውም ሳይበሉ ሳይጠጡ እኮ ነው ምንም እቾት ባልነበረበት ዘመን ያንን ሁሉ መስዋዕትነት ከፍለው ይሄ እንድን ወደዚህ ሲያመጡ የነበረው እና ጠሩን ይሄ አደጋ የሆኑትን ነገሮች መረዳት መቻል አለብን ሌላው ተስፋ ማድረክ አሁን የምናያቸው መጥፎ ነገራቶች በዚሁ ይቀጥላሉ የእኛ ፍጻሜ በዚህ ይሆናል ብለን ተስፋ አለመቁረጥ ተፋኦል ሻብ ልሙስሊም ብነስ አደም ሊየስ አላህ ነገ ይሄ ዲ ትልቅ ደረጃ ላይ ያደርሰዋል የሚለውን ስሜት ውስጥህ ላይ ማስገባት ተስፋ ያለመቁረጥ አሁን ካየ ነው ፈቀድ አስባ ሓል ልሙስሊሚን ላ አሁን ካየ ያለው የሙስሊም ማህበረሰብ ሁኔታ በተለየ ወጣቱ አላህና ነቢን የሚያስደስት አይደለም ነገር ግን እንደው ሙኡሚኖችንም ሐቂቃ አላህን የሚፈሩ ሰዎች አሁን የምናየው ሁኔታ የሚያስደስት አይደለም وواجب الشباب المسلم العودة إلى كتاب الله وسنة رسوله مسلم هنا وطات ودى الله كتاب ودى قرآن النار ودى نبي محمد صلى الله عليه وسلم سنة من ملسان لبت إهن ما من لبت والإيمان المطلق بالله الله لي دقمو ملو لملو ورقيت عن لبت بمن وأنه ينصر من ينصره الله يميردون آكال عندما يميردون أرقيت ይሄ ካለነበት ዙል የበታችነት ወደ ላይ ያነሳናል ብዙ ጊዜ ይነገራል ወደ ዲናችን ስንመለስ አላህ በመጀመሪያ እኛን ክብራችንን ከፍ ያደርግልናል ሌላውን ሙስሊም ማህበረሰብም ይመልሰዋል ወደ ነበረበት አሁን እኛ እንደምናየው አንዳንድ ታሪክ ላይ ስናነብ ሀታ በቴክኖሎጂ በል በስልጣኔው ድሮ እንግሊዝ ውስጥ የነበሩ ነገስታቶች ልጆቻቸውን ለማስተማር የሚልኩት ወደ ሙስሊሙ ዓለም ነበረ ለዛውም ደብዳቤ ጽፈው እኛ የእናንተ አገልጋዮች ልጃችንን እንዲህ ብታረጉልን የእንግሊዙ ንጉሥ ሁሉ ልጁን ሴት ልጁን ህክምና እንድትማር ወደ ሙስሊሙ ደውላ ይልክ ነበረ ሁሉ ነገሮች በእኛው ቁጥጥር ስር ነበሩ ግን የጥላቶቻችንን ተንኮል አለማወቃችን አንደኛ ሁለተኛ መዘናጋታችን ከነበርንበት ቦታ አወረደን ለዚህ ትልቅ ምሳሌ ሁሌም ሰይድና ዑመር ረዲላሁ አንሁ አር የሚሉት ነገር ምሳሌ ሆነናል ክብርንም ከፈለግን ወደ ኢስላም እንመለስ የበላይነትንም ከፈለግን ወደ ኢስላም እንመለስ ማህበረሰቡ ባይመለስ አንተ ተመለስ ወላ ክብርህን ታገኘዋለ ብቻ ደግሞ አንድ መሆን በራሱ እኮ አላህ ዘንድ እንደ ኡማ ነው الله إبراهيم إن إبراهيم كان عليكم. قرآن ليهن إبراهيم أنت أمة تناركم القرآن عليه إن تستنى تلوث الله شو زي زين بلنن كرر لنا إبراهيم هذبنا بر على عنده أمّا إبراهيم عليه السلام بتشجون أمّاي هون عبدوا أستنى لكن الله إلَه إن إبراهيم كان أمة قانتا لله حنيفا ولم يكن من المشركين شاكرا لعمه በቃ አላህን መንገድ ያዙ ከማህበረሰባቸው ወጡ ኢብራሂም አለህ ሰላም አባታቸው ጣዖታትን ይሸጣል ጸባቸው ከአባታቸው ጀምረ አገለሏቸው ብዙ ነገር አደረጉ ጣዖታቶችን ሁሉ አፈረሱ ሊገሏቸው አሉ እሳት ውስጥ ወረወሯቸው እንዶ የኢብራሂምን አንዳንዴ ስታስቡ ኢብራሂም አለ ሰላም እሳት ውስጥ ሊገቡ ሲሉ ሲወረወሩ በአንዳንድ ዘገባ ላይ መላእክቶቹ ሰማይ ላይ ተንጫጩ አሉ እንዴ ያ ረብ አንድ ባሪያ ለአንተ ሲል የለፋ ይሄው ውሳት ውስጥ አቃጥለው እኮ ሊጥሉ ኢብራሂምን ለማቃጠል እኮ ያልተሰበሰበ እንጨት የለም። አንድ ኢብራሂም ከላይ ላይ አዋፋቱ ሲበሩ ሁሉ ጠልፎ ይጥላቸው ነበር ይላሉ ግን በሆን ጭፋርገው አርገው ሲወረውሯቸው አላህ ኢብራሂም ማን እንደሆኑ ያውቃል ከዲን የሚመለስ አቋም አደለም እኮ ያ ከዛ መላእኮቹ መጥተው ጅብሪል አለ ሰላም አለ ከሓጃ እንደ ምን ትፈልጋለህ ላድንህ እንዲ አላቸው አይዞ ደርሽ ለ አሉት አማ አንተ ፈላ አንተና አሉት አንተ ምን ታረጋለ አሉት አስበህዋል አጋጣሚ አሁን በዲን ጉዳይ ላይ ወይ በሆነ ነገር ላይ እስር ቤት ልትገባ በር ላይ ብትደርስና አንድ ኮማንደር ዘመድህን አጋጣሚ ቤቱ አሪፍ ከፊት ለፊት ብታየው ቤት የምታደርገው ሽርጉድ ገና ነገና የሚይዘም ፖሊስ ራሱ እኮ ትሰድበዋለ ያሳይሻለሁ ምናምና ነገራቶች ላይ ስንመካ ነው እንደዚህ የሆነው በቃ ዋና መመካት ያለብንን አካል ተው ነው ስለዚህ ኢብራሂም አለ ሰላም አማ አማ ሆነቃየለአንተ መንገድ አያስፈልገኝም እ አትአማ ሚላ ስቢ አላ አላ በቂ ነው አሉት ስለዚህ አንተ ለአላ እንድትነግርልኝ ደግሞ አያስፈልገኝም ለምን አላህ የእኔን ሁኔታ የሚያጌታ ነው አሁን እሳት ውስጥ እየወረወሩኝ እንደሆነ አላህ ያቃል ነው ያቅም እን ያቃል ስለዚህ ብሪል አንተ ለእኔ ምንም አስፈልገኝም እ ነው አስበኋል የኢማን ደረጃ أما أنت فلا أما من الله حسبي الله ونعم الوكيل لذلك كنوا قالها إبراهيم حين ألقي في النار وقالها محمد حين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل نبي محمد صلى الله عليه وسلم يوم خندق موت عم جبيا ولو زك توب باش وريت الموت عت مجبات بما يشلو بات وقت عليك الله على وجهه إن الناس كرجموا لكم على وجهه يا محمد سوى شو على هذا الشيء بقوله قريش يوم ليلهم يهودهم منهم تسمع متوال تسمع بس بقول لا فخشواهم ምን አለች ወዴት ትሄዳላችሁ አ በቃ በቃ እጅ ስጡ እኮ ነው ፍሯቸው ሲሏቸው ናኪን አላህ ምን እንዳለ ሰዎች እንዲ ሲሏቸው ፈዛደሁም ኢማንን አንተ ሰው ሲያስፈራራ ኢማን ይጨምራል ቢያንስ ባለህበት ትቀጥል ይሆናል እንጂ ሐቂቃ ግን ከአላህ ጋር እርትባቱ ትስስሩ ትክክለኛ የሆነ ሰው ግን እንዲ ነው እንዲሁም የበለጠ ፈተና ሲመጣብህ ኢማን ይጨምራል فزادهم إيمانا على الله وقالوا حسبنا الله ونعم الوكيل له صحابو تشونن جمع سيزي حق كذا زي بتهون شقري لهم إبراهيم عليه السلام بيتشاهلن هنا ونو إن إبراهيم كان أمتاني على الله هزبنو سيزي أنت حق انسكاس كدرس هاتفرا سو مهل اندل بستن كساكس أنت يبلاي اندهون كما سمي الله أنا እርግጠኛም መሆን አላህ እኛ ሐቅን ስንይዝ ስለ ኢስላም ስናስብ አትጠራጠ እናላህ ለየንስሮ ዲና አላህ ስምናውን ይረዳል ሰራህም አልሰራን ግን ስንሰራ ደግሞ መቼም ዱኒያ ስንመጣ ኮ ሊየብሎኩም አዮኩም አሰኑ አመላ ነው መልካም የሚሰሩ ሰዎችን ለመፈተን ነው እና በዚህም ላይ ተፋኡል ልናደርግ ይገባል ማለት ነው ሌላው ያለው ማህበረሰብ ማጥናት እንዴት አድርገን ስለ እስልምናው ማሰብ እንዳለብ ሌላው አንዩእሚን ሻቡ ቢልቀض ወልቀደር ቀض ወልቀደርን ማመን ሁሉም ነገራቶች በአላህ ውሳኔ عندما مفصام فإن ذلك يحرر من الخوف والجزع عند أن أستصاصب كفرهاتم تسفع كمقرطم سلم يادين أو مالتنا النتن وسط براس ما تماما ننم يجمر الله ما جيم سويوكو يوكو يمسلنا لنجي الله كوسنا ونقر منم زنف بلو يمي كرنقر عينورم تزيان نستاجن لاي مادرق ليلا ويبلت أدق مو هل يم تمثالي تمادرق يالبن نسويج مليت اندال نقدم سيدنا رسول الله محمد صلى الله عليه وسلم لقد كان لكم في رسول الله أسوة حسنة مولو لمولو اجاجن انتقل الله تمثالي تمادرق يالبن نبي يندال ما من ما وك من مار ما استمر عندما يوم صحابة رسول الله مايد عندما سيدنا أبو بكر ረዲላሁ ነገ ነገ አስበናዋል አጋጣሚ እንደው አላህ ስብሓንሁ ወተላ ፊት ስንቆም አቡበክር በክር አብረሁ ይቆማለሁ መቼም ነቢ ዑመር አብረሁ ይቆማሉ ካሊድ ብን ወሊድ አብሮ ይቆማል ሐምዛ ይቆማል ሙሳዕብ ብን ዑሜር እንዳልነው ነው ይቆማሉ እነዚህ ሰዎች ጋር እንደው አላህ ፊት ሓቂቅ አቆማለሁ ብለን አስበን ታውቃላችሁ? እነዚህ ሰዎች ጋር መጥቆ መቆም አትፈራም ሙሉ ለሙሉ ማንነቱን ስለ ኢስላም ብሎ የሰጠ እነዚህን ነገሮች ማሰብ ወጣቶች ይሄን ማሰብ ሞዴላችን እነሱ እንደሆኑ እንደነበሩ አታይም ታራ ከዛ በኋላ እስከ መጨረሻው ላለው ማህበረሰብ ስማቸው ይነሳል በመልካም ሁሌ እናነሳቸዋለን የእነሱን ታሪክ ስናነብ እንባችን ይወርዳል አይናችን ያነባል ሐቂቅ አንዳንድ የታሪካቸውን ስታነብ እውነት አይመስልም እንዴት አድርገው ለኢስላም ብለው ህይወታቸውን እንደሰው ኢዘን እንዲህ እንዲህ አይነት ነገሮችን እያሰብን እኛ በጣም የተሻነ ትውልድ እንደነበርን አለምን በፍትህ በግፍ እኳ አለምን አምኖ እጅ ሰጥቶ በፍትህ ያስተዳደረ ማህበረሰብ እኮ ነበር ኢስላም ማለት አሁን ወደዛ መመለስና አለምን ካለበት ጽልመት ለማውጣት መፍትሄ ወኛ መሆናችንን ማመን ተምሳሌቶቻችንን ደግሞ በራሳችን ጊዜ ማየት እና ወጣትነታችንን ለኢስላም ለማገልገል እነዚህን ነገሮች ማሰብ በተለይ ወጣቶች አቅም ያለን ሰዎች ይህንን ነገር ልናስበው ይገባል መቼም እንዳልነው አላህ ፊት መቆም በጣም ትልቅ ከባድ ነገር ነው እንኳን እኛ ነብያቶች ሁሉ በጭንቀት የሚጨነቁበት ላ አረ ነጻውጡን ተብሎ ሲለመኑ የለም እኛ አንቆምም ብለው ሐመድ ሰለ ላሁ መጨረሻ የሚጠየቁበት ያ ትልቅ መውቅፍ የሰው ልጆች በሙሉ በዚህ በምንድ ነው በላባቸው የሚጨመቁበት ቀን እንዳለ ያኔ መውቅፉ ከባድ ነው አላ ፊት መቆም በራሱ ከባድ ነው ነገ ቀብር አለ ሲራጥ አለ ያ ሁሉ ነገር ያልፋል ወጣትነታችንም አብሮ ያልፋል ነገር ግን አላህም የሚደሰት ታሪክም በጥሩ ያነሳሃል ነገም አላህ ዘንድ ስንደርስ ደግሞ ጥሩ ነገሮችን እናገኛለን ኢዘን ወጣትነትን ለኢስላም ማገልገል እንጂ ወጣትነታችንን ጨፍረ ተዝናንተ አቦ እንደ ልብህንና አይተነዋል እኛ እኮ ይላል አ ቀደም እንዳልኳቸው አይተነዋል እኛ አሁን አምረንም ይላል አቦ እኛ ወጣትነታችንን ዋው ተጠቅመንበታል ታቃላቸው አለ ከሰራው ወንጀል በላይ ይሄ ንግግሩ አደጋ እንደሆነ አላህ ዘንድ እንዴት አንድ ሰው ለአላህ ራሱን ሳያዋርድ ግንባሩን ለአላህ ሳይደፋ አላህ የከለከለውን ነገር እየሰራ ህይወቱን አሳልፎ እንዴት ይመጻደቃል ማህበረሰቡ ምን ያህል የተበላሸ እንደሆነ የሚያሳይ ነው ስለዚህ ራሳችንን ወደ አላህ መልሰን ያሳለፍ ነው ህይወት ጥሩ ካልሆነ አንገታችንን ደፍተን ያ ረብ እንደው እንዲምረን ጠይቀን ስለ ኢስላም እናስብ ሀቂቃ ወጣትነት ብዙ ነገር ይፈልጋል ብዙ ነገር ማድረግ እንችላለን ማህበረሰብ መለወጥ ሀገር መገንባት ትውልድ ማዳን የሚችለው አቅም ያለው በወጣትነት ውስጥ ነውና ወጣትነታችንን ሐቂቃ ላይፍ ማለት በቃ በአላህ መንገድ ላይ ራሳችንን አንብርክከን ስንገዛ መሆኑን امن لنكبر الجبال نجم بزهالا في النتين وربنا الله سبحانه وتعالى سمتا كميتك كميت كمسوتش يا درجن الله حق النجر تناجر وونت كميت كتلو سوتش يا درجن الله وتعطشنا مسلمون وتعط بمولو عند ود حق من يملسو اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه اللهم أصلح شباب المسلمين اللهم أصلح شباب المسلمين اللهم حب